ኦርቶዶክስ ተዋህዶ እምነት ተከታዮች በድምቀት የሚከበረው የጥምቀት በዓል በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች በድምቀት እየተከበረ ይገኛል። በጉዳዩ ላይ ተጨማሪ መረጃ ሊያደርሰን የኤቢሲ ዘጋቢው ጀማ አህመድ ከአሶሳ ከተማ በቀጥታ የስልክ መስመር ላይ ይገኛል። እንደምን ውለሃል? የበዓል አከባበሩ ምን እንደሚመስል አጠር አድርገህ ለተመልካቾች አድርሰለን። እንደምን ዋላችሁ ስፈልግ እንግዲህ አንቺም እንዳልሽው የጥምቀት በዓል በቤንሻንጉል ጉሙዝ ክልል እዚህ አሶሳ ከተማ ላይ በተለያዩ ሃይማኖታዊ ዝግጅቶች በመከበር ላይ ነው የሚገኘው። በዓሉ ከዋዜማው ጀምሮ በተለይ ከትላንቱ ከከተራ ጀምሮ በደማቅ ስነ ስርዓት ነው የተከበረው። በተለይ እዚህ አሶሳ አካባቢ 9 አድባራት ይገኛሉ። ከነዚህ 9 አድባራት የተወጣጡ ታቦታት እንግዲህ በህዝበ ክርስቲያኑ በመመናኑ ታጅበው በትላንትናው ዕለት ምሽት ወደ ባህረ ጥምቀቱ ተጉዘዋል፣ ተሸኝተዋል፣ እዛው አድረዋል። የተለያዩ ሃይማኖታዊ ስነ ስርዓቶች ሲከወኑ ነው ያደሩት ማለት ነው። እንግዲህ በዛሬው ዕለትም ዋናው የጥምቀቱ በዓል ተከብሯል። በተለይ ጧት ላይ ከ12 ሰዓት ጀምሮ ህዝበ ክርስቲያኑ በነቂስ ወጥቶ በባህረ ጥምቀቱ ተገኝቶ የጥምቀቱን ስነ ስርዓት ተቋዳሽ ሆኗል ማለት ነው። እንግዲህ በስፍራው በርካታ ሃይማኖታዊ ስነ ስርዓቶች ናቸው የተከናወኑት። የተለያዩ የእምነት አባቶችን ለማናገር ሞክሬያለሁ፣ የእምነቱን ተከታዮችም ጭምር ለማናገር ሞክሬያለሁ እና ጥምቀት ዘርፈ ብዙ ጥቅም አለው። ሃይማኖታዊ ይዘቱም እጅግ በጣም ከፍተኛ ነው። በተለይ አንድነት፣ ፍቅርን፣ ሰላምን ከማረጋገጥ አንጻር በህዝቦች መካከል ያለውን ሰላም ከማጠናከር አንጻር የጥምቀት በዓል ከፍተኛ ጠቀሜታ አለው የሚል ሀሳብ ነው የሰጡኝ። በተለይ ደግሞ ከሃይማኖታዊ ፋይዳው በተጨማሪ እንዳልኩት ልጃገረዶች አምረው ተውበው የሚታዩበት ሌሎችም በተለይ ደግሞ ከጋብቻ ጋር ተያይዞ መሰረት የሚጣልበት እንደሆነም ጭምር ጠቆም አድርገውኛልና በዓሉ በመልካም ሁኔታ አሶሳ ላይ በመከበር ላይ ነው የሚገኘው። ከሰዓት በኋላ አሁን ከዚህ ሰዓት ጀምሮ ማለት ነው ታቦታት ወደ የአድባራቸው የሚመለሱበት ሁኔታ እንዳለ ለመረዳት ችያለሁ። እስከ 11 ሰዓት አብዛኞቹ ታቦታት ይመለሳሉ። እዚህ አሶሳ ከተማ የሚገኙት ሊያድሩ የሚችሉት ሚካኤል፣ ሩፋኤል እና አቡነ አረጋ የተባሉ ታቦታት በተከታታይ ከነገ ጀምሮ እስከ ጥር 14 ድረስ ይመለሳሉ ወደ አድባራቸው ማለት ነው። መልካም። ጀማል አህመድ ከአሶሳ ላደረስከን ተጨማሪ መረጃ እናመሰግናለን። መልካም ቀን ይሁንልህ። አመሰግናለሁ።